የትግስት ቤተሰቦች አራት ልጆች አፍርተዋል። ትግስት የመጨረሻ ልጃቸው ናት። ታላቅ እህቷ ከትግስት ቀደም ብላ ስደትን የቀመሰች ስትሆን እንደንደል ሆኖ ብዙም ባይባል ለቤተሰቦቿ ተርፋለች። ይህም ትግስትን ለስደት እንድትነሳሳ አድርጓታል። ምስኪኗን ትግስት ለስደት ወደ ሊባኖስ እንድታመራ አደረጋት። ቤተሰቦቿ ለጋዜጠኛ ዘካሪያ ዘላለም እንዳረጋገጡት ትግስት ከመሞቷ በፊት የሶስት ወራቶች ደሞዝ እንዳልተከፈላት ገልጸውለታል። ትግስት በአሰሪዋ ኤልያስና በወንድ ልጃቸው ተሰደብ በርግጫ ተመታና ይተፋባት እንደነበረ ለቤተሰቦቿ አካፍላ ነበር። እንዳታመልጥ ከቤት እንዳትወጣ ተከልክላ እንደነበረና እየተቆለፈባት አሰሪዎቿ እስረኛ እንዳደረጓትም ቤተሰቦቿ ያስረዳሉ። ከመሞቷ 3 ቀናት በፊት ለወንድሟ አማረ ለህይወቷ መስጋቷን ተነግረዋለች። እንዲህም ብላው ነበር በሰዓቱ እየገላመጡ ያዩኛል አሁንስ አያከርሙኝም ብላ ለወንድሟ ተነግረዋለች። ሊያረጋጋት ሞከረ። ድንጋጤዋ እንዳልተዋት የተረዳው ወንድሟ በማስከተል ወደ ደላሎቹ ደወለ። ነገር ግን መልስ የለም። ስልክ የሚመልስ በሰዓቱ ጠፋ። የትግስት አሰሪ 2 ልጆች አሉት። ይህቺ በፎቶ ላይ የምታዩት አንዷ ሴት ልጁ ሌዳ ሳአቢ ኢራኒ ትባላለች። የ36 ዓመት ወጣት ናት። ትግስት እንዳረፈች በዋትስአፕ ለትግስት እህት ሰለመሞቷ ልንገራት ብላ ደውላ መልእክት አስቀምጣላት ነበር። መልእክቱ ቁጣ የተቀላቀለበት ነው። ከነሱም ብሶ ሁለተኛ ወደኛ እንዳትደዊ ትግስትን እንደ ልጃችንና እንደ ቤተሰብ አድርገን ብናኖራትም የጽዳት ኬሚካል ጠጥታ እራሷን ገላለች የሚል አስደንጋጭ መልእክት ለትግስት እህት በዋትስአፕ ላይ አስቀምጠችላት። የትግስት ሬሳ ሀገር ቤት ሲደርስ ግን ጉዳዩ ሌላ ሆኖ ተገኘ። አስክሬኗ አዲስ አበባ እንደገባ በቅዱስ ጳውሎስ ሆስፒታል ተመረመረ። መርዝ ጠጥታ መሞቷ ብቻ ነበር ለቤተሰቦቿ የተነገረው። ምርመራው ግን ሲካሄድ ሰውነቷ ውስጥ መርዝ ስለመገኘቱ የሚዘረዝር ነገር የለም። ነገር ግን የምርመራ ውጤቱ ከሳምቧ በላይ ያለውን ክፍሏን መጉዳቱን ያሳየ ነበር። ኢትዮጵያ ውስጥ የተደረገው የአስክሬን ምርምሩን ያካሄዱት ባለሙያዎች በእርግጠኝነት የሞተችበትን መግለጽ ቢያቅታቸውም ያለው መረጃ ታንቃ መሞቷን እንደማያሳይና በምንም መልኩ መርዝ ጠጥታ እንዳልሞተች ፍንትው አድርጎ አሳይቷል። ታዲያ መርዝ ጠጣች የሚለው ከየት መጣ? በፍጹም አታደርገውም ብለው ለሚያምኑ ቤተሰቦቿ ለጥያቄዎቻቸው ምላሽ ማጣታቸው ሀዘናቸው ላይ ድርብ ሀዘን ሆኖባቸዋል። አሰሪዋ ሌዳ መርዝ ጠጥታ ሞተች የሚለው መረጃ ውሸት ነው ማለት ነው? በኋላ ላይ በኢትዮጵያን አክቲቪስቶች ትብብር የትግስት አሟሟት ዙሪያ የተጻፈው የጁኒያ ከተማ ፖሊስ ሪፖርት እጃቸው ላይ እንደገባ ጋዜጠኛ ዘካሪያስ ይናገራል። አንዴ የሟች ዘመን መስሎ በመቅረብ ሌላ ጊዜ በጉቦ ከፖሊሶች የተለያዩ ፋይሎች መቀበል የሚቻልበት አጋጣሚ ሊፈጠር ቻለ ይላል ጋዜጠኛ ዘካሪያስ። ከሪፖርቱ ብዙ መረጃ መገኘት ጀመረ። የትግስት አሰሪ ኤልያስ ሚላድ ለፖሊሶቹ ሙሉ የሰጠው ቃል በሪፖርቱ የተካተተ ሲሆን ትግስት አንገቷ ላይ ገመድ አስራ ራሷን ሰቅላ እንደሞተች መናገሩን ያሳያል። መርዝ ጠጣች ስለተባለው ጉዳይ የሚያትት ምንም ነገር በሪፖርቱ ላይ አልተካተተም። በተጨማሪም ሀገር ቤት ሬሷ ከመጣ በኋላ በተደረገው ምርመራ ምንም አይነት የአንገት ላይ ምልክት እንዳልተገኘባትና መታነቋን የሚያሳይ ነገር እንደሌለ በምርመራ አዲስ አበባ ተረጋግጧል። ራሷን ሰቅላ ሞተች የሚለው እንደማያስኬድ አንድ ሐኪም ለጋዜጠኛ ዘካሪያስ አስረድቶታል። እንደ ሐኪሙ ግምት ያለ ስብራት ታንቃ ከሞተች በሰው እጅ የመሆን እድሉ ሰፊ ነው ይላል። ለምሳሌ አየር እስክታጣ አፍንጫዋና አፏ ላይ በኃይል በመጫን ሊያፍኗት እንደሚችሉ በመግለጽ አሰሪዋ ኤልያስ የትግስት አስክሬን የተገኘ ተብሎ ሲጠየቅ አንዴ መኝታ ክፍል፣ ሌላ ጊዜ ደግሞ የተናገረውን በመዘንጋት በረንዳ ወጥታ ራሷን እንደሰቀለች እየዘበራረቀ ለፖሊሶች ቃሉን ሰጥቷል። ለፖሊስ ጨምሮ እንደተናገረው ጊዜውን የሚያሳልፈው አካለ ጎዶሎ ሴት ልጁን በመንከባከብ እንደሆነና ነገር ግን ጋዜጠኛ ዘካሪያስ እንዳጣራው ከሆነ ይህ ግለሰብ አካለ ጎዶሎ ልጅ እንደሌለው በፌስቡክ ላይ ማረጋገጥ ችሏል። አስክሬኑ ስለተገኘበትና ስለ ትግስት አሟሟት የቀድሞ አሰሪው ኤልያስ ሚላድ ደጋግሞ መዋሸቱ የሚያሳይ በቂ መረጃ አለ። ጠበቃ መሆን አይጠይቅም። መርዝ ጠጥታ ነው ስለምን ተባለ? መደባበቁ ለምን በዛ? አሰሪዋ የተለያዩ መረጃዎችን ስለ ትግስት አሟሟት ቢያቀርብም ሁሉም ቤት የማይመቱም ሆነው ተገኝተዋል።
ለዚም እንደ ማስረጃ ሊቀርብ የሚችለው የአስክሬኑ ምርመራ ውጤት ነው። አሰሪዋ ኤልያስ የሚለውና የምርመራ ውጤቱ ጭራሽ አይገናኝም፣ በኃይልም ይጋጫል። ሌላው ደግሞ እንደ መረጃ መቅረብ የሚችለው የአሰሪዋ ልጅ የሆነችው ሊዳ ለምን ለትግስት እህት ደውላ ሁለተኛ ትደዊ ማለት አስፈልጋት? ማስፈራራቱንስ ምን አመጣው? ለምንስ መርዝ ነው ጠጥታ የሞተችው አለቻት? ጋዜጠኛ ዘካሪያስ ጉዳዩን ለማረጋገጥ ለትግስት አሰሪ ልጅ ሊዳ ደውሎ የሚቀጥለው መልስ አግኝቶ ነበር። ከስድስት ወራት በፊት ለትግስት እህት በላክሹ የዋትስአፕ ሜሴጅ ላይ ትግስት መርዝ ጠጥታ ሞተች ብለሽ ተናግረሻል ብሎ ለትግስት አሰሪ ልጅ ሊዳ ጥያቄ አቀረበላት። በፍጥነት አቋሟን ቀይራ ትግስትን እንዴት ሞተች ለሚለው የምታውቀው ምንም ነገር እንደሌለ ገልጻለት ጆሮ ላይ ስልኩን እንደዘጋችበት ጋዜጠኛው ይናገራል። አባቷ ለፖሊስ ቃል እንዳልሰጠ ራሷን አጥፍታለች ብላ እንዳልተናገረች ምንም ነገር አላውቅም ብላ ስለ ጉዳዩ ቃሏን አጠፈች። አንድ ቤት እየኖሩ ምንም ነገር አላውቅም ማለት ምን ማለት ነው? ማንንስ እየሸወደች መስሏት ነው? የአባትና የልጅ ውሸት ቀን በቀን ፈጠራቸው እየጨመረ እየተጠራቀመ መጥቷል። በሊባኖስ ሀገር ጉዳዩ ተመርምሮ ጠበቃ መድቦ ለሟች ቤተሰብ ድጋፋቸውን እንደመስጠትና አሰሪዎችን በሕግ ፊት ማቅረብ የኢትዮጵያ ቆንስላ ኃላፊነት መሆን ነበረበት። የሚያሳዝነው ነገር ግን እስካሁን አስክሬኑን ተቀብሎ ከመላኩ ለወገን ተቆርቋሪነት የሚባል አንዳችም ርህራሄ ሲያሳዩ አልታዩም። የትግስት ጉዳይ ተረሳ፣ ተቀበረ። ዛሬ አክቲቪስቶች ባይኖሩ ኖሮ ዞር ብሎ የሚያስታውሳት የማይኖርም ነበር። በኋላ ከቆንስላ ጉዳዩን ለመከታተል የተመደበው ሰራተኛ ማንነት ፍለጋ እንደጀመሩ ጋዜጠኛ ዘካሪያስ ይናገራል። ማን ነበር ለፍትህ መጓተትና ተጠያቂ የነበረው ይጣራልን ብለው ጠየቁ። እሱም ተገኘ። ይሄ ከቆንስላ የተላከ ደብዳቤ የትግስት አስክሬን ለመረከብ እርዳታን የሚጠይቅ ነው። ደብዳቤውን የጻፈው ጉዳዩን ለመፈጸም ራሱን መመደቡን ያሳያል። ፊርማና ሙሉ ስሙ ከማተቡ ጋር ሳምሶን አበበ ተሊላ ይባላል። ይህ ዶክመንት የምታዩት ዶክመንት ማለት ነው የቆንስላ ሰራተኞችን ስም ዝርዝር ያካተተ ሲሆን ሳምሶን አበበ ተሊላ የሚባለው ለቤሩት ቆንስላ የሰነድ ማረጋገጥ ጸሐፊም ሆኖ እንደሚያገለግል ያስረዳል። ሳምሶን አበበ ተሊላ ይህ በፎቶ የምትመለከቱት ከሁለት አመታቶች በፊት በቆንስላው ጽህፈት ቤት የተሾመ ሰው ነው። ስልክ አያነሳም፣ ህዝቡን አይቀላቀልም፣ ማህበረሰቡን ያገለግላል ለማለት በጣም ይከብዳል። በመጀመሪያ ለቆንስላው ትግስትን አስመልክተን ኢሜይል ትላክን፣ ምላሽ የለም። በቢሮ ስልኩ ለአቶ ሳምሶን ስልክ ተደወለለት፣ አሁንም ምላሽ አይሰጥም። ከሁለት ሳምንት በኋላ ረዘም ያለ የዋትስአፕ መልእክት በጋዜጠኛ ዘካሪያስ አማካኝነት ተላከለት። በመጨረሻ ተገዶ የማይረባ እዚህ ግባ የማይባል መልስ ሰጠ። ትግስት ገና በልጅነቷ እያለች ነበር ምንም ሳታይ ተሰዳ ያልፍልኛል ብላ በሰው ሀገር ነፍሷ እንዲህ በዋዛና በቀላሉ የጠፋው። እቺ ታታሪ የነገ ተስፋን አምቃ ከሀገሯ የወጣች ወጣት ልጅ የእሷ መሞት እንዲህ እንደ ተራ ነገር መቆጠር አልነበረበትም። በተለይ በሊባኖን ለሚገኘው የኢትዮጵያ ቆንስላ ጽህፈት ቤት የሞቱ የቆሰሉ ሰሚ ያጡ በሊባኖስ የሚገኙ ወገኖቻችን እህቶቻችን፣ ወንድሞቻችን፣ አባቶቻችንና እናቶቻችንን ጉዳይ በተመለከተ የመገናኛ ብዙሃን ጋዜጠኞች፣ አክቲቪስቶች እንዲሁም ሌሎች ወገኖቻችን ስለ ጉዳዩን ትኩረት ሰጥተው እንዲታገሉ ጋዜጠኛ ዘካሪያስ ዘላለም ጥሪውን ያቀርባል። ወገናችን ላይ የሚደርሰውን በደል ዝም ብለን አንመልከት፣ ሁሉም ሰው የተገቢውን ፍርድ ያግኝ እንላለን። ወገኖቻችን ላይ የሚደርሰው በደልና ሰቆቋ በአስቸኳይ ይቁም እንላለን። እንደ ወጣሽ ለቀረሽው ትግስት እንሆ የመጨረሻ ምኞታችን ነፍስሽን በአጸደ ገነት ያኑራት ነው። እንግዲህ ይሄ የትግስት ታሪክ ነው። በሊባኖስ እንደዚህ አይነት ታሪኮች በጣም ብዙ ታሪኮች አሉ። በመጨረሻ እኔ በዚህ ዙሪያ እንደ አዲስ አበባም እንደ ግለሰብም ማመስገን የምፈልገው ጋዜጠኛ ዘካሪያስ ዘላለም ለብዙ ወራቶች ሳይደክም ሳይሰለች ይህን ጉዳይ ፀሐይ እንዲመታው በማድረጉና ህብረተሰቡ ይህን ነገር እንዲያቅ በማድረጉና ለቤተሰቦቿ በተለይ ደግሞ ትግስት እንዳትረሳ በማድረጉ በእኔና በአዲስ አበባ ስም ምስጋናዬን አቀርባለሁ። እናመሰግናለን። መልካም ቀን።